ይህ የአዲስ 1879 የታሪክ ማስታወሻ ነው። ብፁዕ አቡነ ባስልዮስ የኢትዮጵያ ፓትርያርክ ርዕሰ ሊቃነ ጳጳሳት ሆነው ካይሮ ላይ ስለ መቀባታቸውና ስለ በዓሉ ስነ ሥርዓት ብላታ መርስያዘን ወልደ ቂርቆስ የኢትዮጵያ ቤተ ክርስቲያን የመጀመሪያው ፓትርያርክ በ1951 ዓመተ ምሕረት የጻፉትን ታሪክ በታሪካዊነቱ ዛሬ እንዲህ እንመለከተዋለን። አብራችሁን ቆዩ። የኢትዮጵያ ፓትርያርክ የስያሜ በዓል ሰኔ 21 ቀን 1951 ዓመተ ምሕረት እሁድ እንዲፈጸም ስለተወሰነ ብፁዕ አባታችን አቡነ ባስልዮስ ሰኔ 19 አርብ ከእኩለ ቀን በኋላ በ11 ሰዓት ከአዲስ አበባ ተነስተው ከሌሊቱ በ6 ሰዓት ካይሮ ደረሱ። በዚህም ጊዜ የግርማዊ ንጉሠ ነገሥት መልእክተኛ ኮኖሬል ታፈሰና የፓፓው መልእክተኛ አቡነ ሉቃስ፣ የኢትዮጵያ ዋና መልእክተኛ ልዑል ደጃዝማች አስራተ ካሳና ምክትሎቹ መልእክተኞች፣ የኢትዮጵያ አምባሳደር ክቡር አቶ ገብረ መስቀል ክፍለ ጊዜና ሌሎች የኮፕት ታላላቅ ሰዎች እንዲሁም ጳጳሳትና ኤጲስቆጶሳት ሆነው ተቀበሏቸው። የጅማው ጳጳስ አቡነ ጎርጎሪዮስና የአሩሲው ጳጳስ አቡነ ሉቃስ የብፁዕነታቸው የክብር ተከታዮች ሆነው አብረው መጥተው ነበር። እንዲሁም የኢየሩሳሌም የኢትዮጵያ ገዳማት ጳጳስ አቡነ ፊልጶስ ወደ ካይሮ መጥተው ስለተገኙ የብፁዕነታቸው የክብር ተከታይ ሆነው ተጨምረዋል። ብፁዕነታቸውን በጤናቸው ረገድ ጉዳት እንዳያገኛቸው ታስቦ በተሰናዳው በሸፈርድ እንዲያርፉ ተደረገ። ተከታዮቹም ጳጳሳት በሴራሚስና በሌላም ስፍራ እንዲያርፉ ተደረገ። ስለ ኢትዮጵያ ፓትርያርክ ሹመት በካይሮና በአዲስ አበባ የሚፈጸመውም የሥነ በዓሉ ፕሮግራም ተዘጋጅቶ ነበርና በዚህ ቀን ቀርቦ ተፈቀደ። ሰኔ 20 ቀን 951 ዓ ም ግርማዊ ንጉሠ ነገሥት አሁን ለመጀመሪያ ጊዜ ብፁዕ አቡነ ባስልዮስ የኢትዮጵያ ፓትርያርክ እንዲሆኑ የፈቀዱበትን ወረቀት ልዑል ደጃዝማች አስራተ ካሳ ለፓፓው አስረከቡ። ከዚያም በኋላ ከጠዋቱ በአንድ ሰዓት ብፁዕ አባታችን አቡነ ባስልዮስ ወደ ብትረክና ሄደው የቅዱስ ማርቆስን ቤተ ክርስቲያን ተሳለሙ። በዚህም ጊዜ ደወል ተደወለ። ቀሳውስትና ዲያቆናትም በልብሰ ተክህኖ ተሰልፈው ዝማሬ እየዘመሩ ተቀበሏቸው። ከዚያም ቀጥሎ ወደ ፓፓው ሄደው ተገናኙ። ከፓፓውም ጋር 30 ደቂቃ ያህል ከተነጋገሩ በኋላ ወደ ማረፊያቸው ተመለሱ። ከእኩለ ቀን በኋላ በአንድ ሰዓት ወደ ኩባ ቤተ መንግሥት ሄደው ከግርማዊ ንጉሠ ነገሥት ጋር ተገናኙ። የኩባ ቤተ መንግሥት ካይሮ ውስጥ የሚገኝ ለታላላቅ እንግዶች ማረፊያ የሚጠቀሙበት የቀድሞው የግብፅ ንጉሥ ፋሩቅ ቤተ መንግሥት ነው። በዚህም ጊዜ ልዑል ደጃዝማች አስራተ ካሳ ወደ ፓፓው ሄደው ከግርማዊ ንጉሠ ነገሥት ሽልማት ሆኖ ለፓፓው የተሰጣቸውን የወርቅ ልብስና አንድ የወርቅ ወንጌል፣ አንድ የወርቅ የእጅ መስቀል፣ ለቤተ ክርስቲያኑ አንድ ባለመጾር የወርቅ መስቀል አስረከቧቸው። ፓፓውም ሽልማቱን ለብሰው ከልዑልነታቸው ጋር ፎቶግራፍ በመነሳት የደስታ ስሜታቸውን ገለጹ። እንዲሁም ደግሞ ለብፁዕ አቡነ ባስልዮስ ከግርማዊ ንጉሠ ነገሥት ሽልማቱን የተሰጣቸው የፓትርያርክነት ማዕረግ ልብስ ልዑል ደጃዝማች አስራተ ካሳ በዚሁ ቀን አስረከቧቸው። ሰኔ 21 ቀን እሁድ 951 ዓ ም የኢትዮጵያ ፓትርያርክ የቅብዓትና የስያሜው ሥነ በዓል የተከበረበት ቀን ስለሆነ በትረካናው በኢትዮጵያና በግብፅ ሰንደቅ ዓላማ ጊጦ ነበር። እንዲሁም ፓፓው ስለ በዓሉ ክብር ለ2000 ሰዎች ጥሪ አድርገው ስለነበረ በትረካናው በመኳንንትና በወይዛዝር በልዩ ልዩ ኮሚኒቲ የሃይማኖት መሪዎችም ሁሉ ተሞልቶ
يتاي نبر بسو أبونا باسليوس كجرماوي نغسنا قست عدسي تشلموتن يباتريارك النت مقارق لبس لبسو كتواتو بول الساعت بتركانا درسو كباباو غارهونو يجرماوي نغسنا قست ممتات يتبابكو الجمر جرماوي نغسنا قست بول الساعت تكل ببالي بسكليت توج تاجبو ككبرت تكتاو تشاچو غار بتركانا درسو قدوس بابانا بسو أبونا باسليوس كبررافو لايت أبكاو تكبلو هاتشونا يزو هاتشو وده بتركاناو عدراش قبو بزيم قزي قرماوي نغو سنغست تالاقون يسلمون كوردونشان لباباو شلمو يماتم سلمون تالاق كوردونشان لنغستاتنا لنغو ساويزر كفيا لاغلوتم لالاچو سووچ يمستنو يكوردونو تبتاب عرنقوادي هونو بتبتابو جافلاي تايزو يمين تلتلو مسكال بسلمون مهاتم عينت يتسرى بالس الدست لسانو بمكاكلو تمرت مسكال على بمسكالو مراسجي تمرت زود على يهننو يشلمو هاتشو كزين بوهالا لبستاكن ولبسو بتسلفو تكاساوستنا دياقونات مكاكل الفو كبيتا كريستيان جابو ودياو سرعتك الداسي تجمرنا سألوتون جيلاي اند تدرسا باباو أبونا كيرلوس سدستنيا ببسو أبونا باسليوس لاي يسيمتون سرعتك سألوت أدرسو انديهم يجبس انا ييتيوبيا باباسات ترا بترا يكربو سألوت أدرسو كزين بوهالا باباو أبونا كيرلوس يباتريارك النزود باركو بيتيوبيا باتريارك أبونا باسليوس راسلي كدفو الله جبوها لا يسياميوس نسرعات تبزعنا كداسيوم عند ساعت تقولي حلقو بيتو نبر يتيوب يا باتريارك سرعات سيمت بتفزعنا بساعت يسألو التكافي وچونو كباباو كبسو وكدوس أبونا كيرلوس سدست نغري نبروت باباساتنا إبسكوبوسات عسرا سدست نبرو كداسيو كتواتو باراسات تكل تفزمنا باباو سلبقالو كبر ببتركاناو قبي بازاقاجوت يكورس قبجالاي قرماوي نغوسانا قست كتكتاو تشاچونا كقبز اماكوان انتقار تغينتاو تقابزو اللحچو كورس بامسات تكل تفزمو قرماوي نغوسانا قست اندفي تنياو ببالي بسكليتو تاجبو وده كوبابي تمنقست تملسو بزيقزي ببتركانو قبينا بوج اوج امر تتبسبوين بروسو دستاون بجمجابا قلت باسراجت ان همس ان دامت امرات ييتيوب ابي تاكستيان يمجمريو باترياركك بقالسيمت يهني مسل نبر يهنن تاريك صفو سن دوياس كامتو لنن بلات تامر سيهازن والدك يلقوسن كلب እናመሰግናለን የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ነች የሀገር ሀብት ነች ቀዳማዊት ነች ቤተክርስቲያኒቷን ማክበር ቃሏን መስማት ደግሞ ግድ ይላል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስለ ኢትዮጵያ አበክራ ትጸልያለች ስለዝባ ሰላምና ደንነት በጸሎቷ ሁሉ ተንተውሳለች ይቺን ቀዳማዊት ቤተክርስቲያን ለንጣፍቃት ይገባል ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን ስለአብሮነታችሁ ስለወዳጅነታችሁ ከልብና መሰግናለን በቀጣይ ታሪክ እንዲሁ እንዳማረብን ተመለሰን መጣለን እናመሰግናለን አዲስ 18 17 18